የPDF ፋይላችሁን በሰከንዶች ሙሉ ለሙሉ ወደ PowerPoint እንዴት አርጋችሁ ኮንቨርት ማድረግ እንደምትችሉ ሲምፕል እና በጣም ቀላል ነገር ግን እጅግ በጣም ጠቃሚ የሆነ ሜካኒዝም ነው የማሳያችሁ። የሆነ ጊዜ ያዘጋጀሁት ማቴሪያል ነበርና ሌክቸር ኖት ነው ልክ እንደምታዩትኝ ሙሉ ለሙሉ የPDF የሆነ ፋይል ነው። ስለዚህ ይሄን ኤዲት አርጌ መጠቀም ፈልኩኝንም ነው በPowerPoint አኒሜሽኑን ዲዛይኑን ፎንት ሳይዙንና የመሳሰሉትን ኤዲት አድርጌ ኖርማሊ PPT ማዘጋጀት ነው ፈልኩትኝ። ስለዚህ በጣም ቀላል ነው ኮፒ ፔስት ያድርግን መስራት አይጠበቅብንም። ኖርማሊ ዶክመንታችሁም ይሁን እንዲሁም ደግሞ ሌክቸር ኖቶችም ይሁን በቀላሉ መቀየር ትችላላችሁ። ጎግል ላይ PDF to PowerPoint converter then search open this one ይሄኛው ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እሱን ቀጥታ ክሊክ በማድረግ መግባት ትችላላችሁ። ስለዚህ ይሄኛውን ክሊክ አድርጋለሁ ሰሌክት PDF ፋይል PDF ፋይልሽን ሰሌክት አድርጊ ዘር ቀጥታ ወደዚህ ሄድና እነዚህ ሙሉ ሌክቸር ኖቶች ናቸው እንዲሁም ደግሞ PDF ፋይሎች ናቸው። ስለዚህ እዚህ ጋር አንዱን ክሊክ ላድርግና ኦፕን ልበለው አፕሎድ ስካረክ ትንሽ ሰከንዶችን ትጠብቃላችሁ ዘን አፕሎድ አድርጎ ጨርሷልኝ። ኮንቨርት ቱ ፓወርፖይንት የሚለው ይሄኛውን ክሊክ አሁን እዚህ ጋር ትንሽ ሰከንዶችን ትጠብቃላችሁ ኮንቨርት ስካረከው ማለት ነው ዘን ዳውንሎድ ፓወርፖይንት ይሄኛውን ክሊክ እናደርጋለን። እነዚህኞችን እዚህ ላይ ያሳያችሁ ሙሉ ለሙሉ እንደዚህ አድርጌ በሶስት እና በአራት ደቂቃ ስራዬን ጨረስኩ ማለት ነው። ምናልባት እናንተ ኮፒ ፔስት ያደርጋችሁ ሞር ኖርማል ዶክመንታችሁም ሊሆን ይችላል። ስለዚህ እሱን አፕሎድ በማድረግ እዚህ ላይ ወደ ፓወርፖይንት ቀይራችሁ ኤዲት ማድረግ ትችላላችሁ ማለት ነው። ስለዚህ ዳውንሎድ አድርጌ ጨርሻለሁ ጀስት ይሄን ዳብል ክሊክ አድርጌ እዛው ላይ ከፍቼ ላሳያችሁ። ስለዚህ ፓወርፖይንቱ ይሄን ይመስላል። ይሄን ፓወርፖይንት ኤዲት ማድረግ ይችላልው ኤዲት ይብለው ፎንት ሳይዙን እንዲሁም ደግሞ አኒሜሽኑን እና ዲዛይኑን ማስተካከል ይችላልው ሆይ ሶ በዚህ መልኩ ሙሉ PDF ፋይላችሁን ወይም ደግሞ ሌክቸር ኖታችሁን ወደ PowerPoint ኮንቨርት ማድረግ ትችላላችሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ደግሞ በየጊዜው የምለቃቸው ትምህርታዊ ቪዲዮዎች እንድትደርሷችሁ ኖቲፊኬሽን አንሳይን ተጫኑ። ሐሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ቪዲዮውን ላይክ ኤንድ ሼር በማድረግ ቻናሌን አሳድጉልኝ። በሌላ ታይም በሌላ ቪዲዮ እስክንገናኝ መልካም ጊዜ። ባይ ባይ።